ስለዚህ ደቡብ ውስጥ ካሉ ከ56ቱ ብሔረሰቦች የሁለቱን ብሔረሰብ በመያዝ የደቡብ ልጅ ነኝ ለማለት የሚያስችለኝ ብቃት ላይ ነው። ከዛ ውጪ ብልጽግና ወይም ደግሞ የአብይ መንግስት ከመጣ በኋላ እንደ ደቡብ ልጅ እንደ ደቡብ አይደለም እኔ ጠብቤ እንደ ደቡብ ማውራት የለብኝም እንደ ኢትዮጵያዊነት ላውራ መጀመሪያ እንደ ኢትዮጵያዊነት የተመለሰ መልስ አለ ለሚለው በድፍረት የምናገረው የለም ነው ምልህ የኢትዮጵያ ህዝብ ጥያቄ አብይ የሚጠይቅ አብይ የሚሰራው ስራዎች ሁሉ አይደለም ፓርክ አይደለም ፍላጎቱ መኪና ማቆሚያ አይደለም ፍላጎቱ መስቀል አደባባይን ማደስ አይደለም ፍላጎቱ በአጠቃላይ በሲሚንቶና በአሸዋ የተገነባ ለውጥ በአሸዋና በሲሚንቶ የቆመ ኢትዮጵያ አይደለም ይፈልግ ይሄንን ሁሉም ኢትዮጵያውያን ባለው አቅሙ ቆንጆ ስርዓት ካለ መስራት የሚችሉት ነገር ሰው በህይወት ጤና ካለው ከሰራ ቤት ይሰራል ቤት ደግሞ ደስ ካለ በአምቦዲንጋይ ደስ ካለ በብሎኬት አቅም ከሌለ በቃንጫም በእንጨትም ይሰራል ስለዚህ አብይ የኢትዮጵያ ህዝብ የሚጠይቀውን ጥያቄ እየመለሰ ነው አይደለም የኢትዮጵያ ህዝብን አብይ እንደኔ ኑሩ እንደኔ ፍላጎት ኑሩ እያለ እንዳለ ማሳያ ይሆናል ከዛ ውጪ እንደ ደቡብ ልጅ ደግሞ ወርቼ ሳስብ አብይ መንግስቱ ከመጣ በኋላ እንደ ደቡብ ህዝብ የተሽመደመደ አቅም ያጣ እንዳይሰማ የተደረገ በመከፋፈል ሴራ ውስጥ ብዙ ነገር የተነሰሰበት ማህበረሰብ የለም የተጎዳ ማህበረሰብ ነው ያለው ኢቨን በዚህ ሰዓት ብንሄድ ደቡብ ውስጥ ብዙ ብሔረሰቦች እያለቀሱ ይገኛሉ በዚህ ስርዓት እያለቀሱ የሚገኙት መጀመሪያ የሚኖሩትን የተሻለ አኗኗር ዘይቤ ከዛ አኗኗር ዘይቤ ውስጥ አውጥቷቸው ፈጽሞ እንዳይገናኙ እንዳይፈላለጉ ቂም እንዲቋጥሩ አንዱ ለአንዱ ጥሩ ጎረቤት እንዳይሆን ፈርቷል አብይ ምክንያቱም ያጠረ ድምጽ ምንም ውጤት ሊያመጣ አይችልም የተደራጀ ድምጽ ግን ትልቅ ነገር እንደሚያመጣ ስላወቀ መጀመሪያ ደቡብ የሚባለውን ብሔረሰብ 90 ቦታ መከፋፈል ነበረ ህዝቡ ከፋፍለናል አለው አብይ ህዝቡ በዞን ደረጃ በአራት ክልል አዋቅረን አላለው ህዝቡ አሁን ይወል አብይ ህዝቡ የጠየቀውን ጥያቄ አይደለም እየመለሰ ያለው ህዝቡ ዳቦ ይፈልጋል አብይ ጥይት ያቀርባል ህዝቡ ቆይ እሱ ጋር ለእንት ለማ ህዝቡ በኢህአዴግ ዘመነ መንግስትም ጥያቄ ሲያቀርብ ነበር በክልልነት የመደራጀት ጥያቄ ይሄን ነው የፈለጉት አሁን በብልጽግና መንግስትም ያደረገላቸው ነገር ምንድነው የሚያቀርቡትን ጥያቄ በሚችለው መልኩ እስከሚገባን ድረስ አድሬስ ነው ያደረገላቸው አላረክ እሱ ጋር ስህተት ካለ ታስተካክለኛል እኔ ጥያቄ ነው የምጠይቀው ለምሳሌ ሲጠየቅ የነበረ ጥያቄ አልነበረም ወይ ደቡብ ውስጥ የነበሩ ብሔር ብሔረሰቦች ሁላችንም እስከምናውቀው ሲዳማ ሲታገል አልነበረም ወይ ወላይታ ሲታገል አልነበረም ወይ ጋሞ ጎፋ ሲታገል አልነበረም ወይ ጉራጌ ስልጤ የክልልነት ጥያቄ ሲያነሱ አልነበረም ወይ ስለዚህ በጠየቁት መሰረት አይደለም ወይ በክልል የመደራጀት ጥያቄዎቻቸው የተመለሱት ስለዚህ ጥያቄው ኦኬ ኖቴሪ ይሄን መልህ ለምን መሰለህ መንገድ እንዳሰጠኝ ነው አንተ እንዳሰጠኝ እኔ በሚለው የጠየከኝ ነው አይደል መመለስ ያለብኝ እኔ እንደውኩኝ እና ለዛ ጥያቄ አክባሪ ነኝ ሁሉም ነገር ነው እናወራው ብዙ ጊዜ ወቀሳው ብልጽግና ለሚያጠፋው ወይንም ደግሞ ብልጽግና ለሚወስደው እርምጃ ዩኒም ሆነ ዩኒ ኦኬ አማራ ሁለታችሁ ሁሉ ጊዜ ኦሮሞን ነው የምትናገሩት ኦሮሞን ነው ይቀጣኒ በነዘት ላይ ኢሳም ኦኬ ብልጽግና ማለት የኢትዮጵያ የተለያዩ ብሔር ብሔረሰቦች ውጤትና ድርጅት ነው የቀድሞ ኢህአዴግ ያሁኑ ብልጽግና ነው ብልጽግና ማለት በአብይ አህመድ የበላይነት የሚመራ ድርጅት ሲሆን ግን ሁሉ ጊዜ የሚወቀሰው አብይ ብቻ ነው እነ ደመቀ መኮንን እነ ወይዘሮ ሳህለወርቅ የኢትዮጵያ ፕሬዝዳንት እንዲሁም ደግሞ የተለያዩ ስልጣን ላይ ያሉ ሰዎች በአጠቃላይ ብልጽግና በሚወስነው ውሳኔ በሙሉ ወይንም ብልጽግና በሚያጠፋው ጥፋት በሙሉ መጀመሪያ አብይ አህመድ ይወቀሳል ይቀጥልና የኦሮሞ ህዝብ ነው የሚነሳው ቅድም ዮናስ ስትናገር ከሰማሁት አጭሩ ምንድን ነው የኦሮሞ ህዝቦች አንድ ቀን የኢትዮጵያን ባንዲራ ይዘው አያውቁም ይጠየፉታል ነው ያልከው እንጠየፈዋለን የሚለው ቃላት ባይገልጸውም እንደ ማንኛውም ግን አባቶቻችን እናቶቻችን እነ አቢሳ አጋ እነ ታደሰ እነ ዋቆ ጉቱ
እና በላይ ዘለቀ ብዙ አባቶቻችን በጣሪያ ላይ በዚህ ባንዲራ ላይ ዋጋ ይከፈሉ ናቸው ለዛ አገር መመስረትም ለዛ አገርም ደሞ እስከዛሬ ድረስ መኖር የኦሮሞ ደምና አጥንት ያለበት ነው አንጠየፈው እምንጠየፈው ስርዓቱን ነው በዛ ባንዲራ የተሳሳተ ወይንም ደሞ የተፈጸመ ታሪክ ስላለ ያንን ነው እምንጠላው እንጂ ባንዲራውን የኢትዮጵያን ባንዲራ የሚጠየፍ የለም ይሄንን የኢትዮጵያ ባንዲራ ሌሎች ኢትዮጵያኖች አርገውት ወይንም ደሞ በባለም ቀን ሊሆን ይችላል በተለያየ ቀን አርገውት ሲያረጉት ወይንም ደሞ ሲጠቀሙት የሚቀሙት ሰዎች ኦሮሞዎች ናቸው ለምን እንደሆነ ሁሉ ጊዜ ኦሮሞዎች ናቸው ብላችሁ ምታነሱት ብልጽግና ማለት የብሔር ብሔረሰቦች ውጤት ነው የአማራ የኦሮሞ የትግሬ የሲዳማ የተለያየ ብሔር ብሔረሰቦች የ84 ብሔር ብሔረሰቦች የሶማሌ ውጤት ነው እዛ ላይ የተቀመጡት ባለስልጣኖች በእጅ የሚቆጠሩ በ5 ሚሊዮን በ6 ሚሊዮን ደጋፊ ያላቸው ናቸው የድምቀ መኮንን ስም ስታነሱ ሰምቻላቀ የሶማሊውን የአብዲ ማነሱሙ የሶማሊውን ርዕሰ መስተዳድር ስታነሳ ሰምቻላቀ ምንድነው ከአብይ አህመድ ጋራ ለጥፋቶች በሙሉ አብይ አህመድ እኮ የኢትዮጵያ ጠቅላይ ሚኒስቴር ነው እንጂ እታች ሆኖ ባንዲራ የሚቀማ አይደለም ሁለተኛ ነገር የኦሮሞ ልጅ ብቻ አይደለም ይሄንን ያደረገ ያለው ለሁሉም ነገር የሚነሳ ኦሮሞ ነው ለትንሹ እንደትልቁ ያ ሶስተኛ አብይ አህመድ ከመጣ በኋላ ምንም አልሰራም ለምትለው መቼ ጊዜ ሰጣችሁት እንዲሰራ መቼ ጊዜ ሰጣችሁት ከመጀመሪያ ቀን ጀምሮ ምንድነው የተደረገው በዛች ሀገር ላይ ምንድነው የተሰራው ከሰኔ 16 ቦምብ ከመፈንዳት ጀምሮ ገናስ ወደ ስልጣን ከመምጣቱ ከዛ ቀን ጀምሮ ታሪካችንን እናወራው እንዴ ምን እንዲሰራ ነበር የተበቃችሁት? ችግኝ የተከለውን ችግኝ እንኳን እኮ ለምን ተከለ ብላችሁ ምትሉ ናቸው? ስለሲዳማ ክልል የመሆንስ ማን ነው ይሰራው? አብይ አህመድ አይደለም እንዴ? ሲዳማ ክልል ያደረጋት ማን ነው? በብልጽግና ጊዜ አይደለም እንዴ? ወደ ጦርነት ሰጁን ጎትቶ ያስገባው ማን ነው? እዚሁ ከተቀመጠን ስንቶቻችንን ጦርነቱን ስንደግፈ የነበረው? ዝም ተነስ ያለን ትግራይ ላይ ስንሰራ የነበረው ስንቶቻችንን መቼ ነው ጊዜ የሰጠነው ነው ምን እንዲሰራ ስን ይጠበቅነው ምን ነበረው 27 አመት ጥላችሁለት ሄዳችሁት ለዚህ ህዝብ ባንክ አካውንት ውስጥ ገንዘብ ነበረ ምን እንዲሰራ ነው ይጠበቃችሁት የተደራጁና የተማሩ ስልጣን ላይ ተቀመጡ ሰዎች ነበሩ የስልጣን ዙውሩስ የባለስልጣኖች መገደልስ በአማራ ክልል በትግራይ ከጄኔራል ቻንስቶ እስከ አማራ መስተዳድሮች ድረስ ምን ሰላም ኖሮ ነው ምንድነው የተበቃችሁት ለምን አብይ አህመድን ብቻ ተነሱላችሁ ኦሮሞ ስለሆነ እንግዲህ ምን ሰራ ነበር የጦርነቱ ዋና ቀስቃሾች አልነበረንም እንዴ ጋር ፋኖ ተነስ ትግራይን ጨብጥ ከጦርነት ስንት ምን ያህል የሰው ህይወትና ገንዘብ ኪሳራ እንደሚኖር ታቃላችሁ አትራፊዎች ነን እንዴ ደሃገሮች እኮ ነን ኢስት አፍሪካ ውስጥ ምን ይገኝ እኛስ ምን ሰራ? መጀመሪያ ሲሁላችንም ወደ ራሳችን ምን ሰርተን ነበር ባለፈው 5 አመታት? ምንድነው ኢትዮጵያ ውስጥ የተፈጸመው? ምንድነው የተደረገው? ከባለ ስልጣኑ ጀምሮ እስከ ተራ ሰዎች እስከ ህፃናቶች ሲገደሉ የጅምላ ጭፍጨፋ ሲደረግ ለዚህ ሁሉ ተጠያቂው አብይ አህመድ ነው ወይስ ብልጽግና ነው ወይስ የቀድሞ ኤክስ ኢህአዴጎች ናቸው ወይስ አዲስ የተደራጁ የኢትዮጵያ ተቃዋሚ ድርጅቶች ናቸው ወይስ አክቲቪስቶች ናቸው ወይስ ተራ የሚዲያ ሰዎች ነን እንደ ዩቲዩብ ቲክቶክ ፌስቡክ ያለ ምን ነበር እንዲሰራ የተጠበቀው ለዚህ ደሙ ወቀሳ ከሆነ ሁሉም የኢትዮጵያ ባለስልጣኖች ናቸው መወቀስ ያለባቸው እንዲሁም እኛ ጭምር ማለት ነው ስለዚህ ኦሮሞ የሚለውን ነገር አንሱና ብልጽግና ስርዓት በሚለው ይተካ ምክንያቱም የጥላቻ ንግግር ነው ነገ በኦሮሞ ላይ ትላንትና ትግራይ ላይ የተደረገው ጄኖሳይድ ነገ በኦሮሞ ላይ እንዲደረግ ነው ያደረጋችሁ ያላችሁት ስንቴ ነው ደጋፋችሁት አብይ ትላንትና ከሁለት ወር ከሶስት ወር ከአራት ወር በፊት ለአብይን ሞታለን ስትሉ የነበራችሁ እዚህ ውስጥ ያላችሁ መጀመሪያ አብይ ሲመጣ እኛ ኖ ይሄ ነገር አይሆንም ስንል በድጋሚ መታየት አለበት የሽግግር መንግስት ተብለው ከአጫሉ ሁንዴሳ ጀምሮ እስከ ጀዋር መሐመድ እስከ በቀለ ገርባ እስር ቤት ያውላ መስዋዕት ስንሆን ደግፋችሁት ይዛችሁት አብይ አህመድን 4 ኪሎ ላይ አለን ለስትሉት የነበራችሁ እናንተ አይደላችሁ ተሜ ዮናስ ማኛ እናንተ አልነበራችሁ ከኛ ጋር ስትጣሉ የነበሩት ዮኒ ማኛ ጆዋርን ስታሳድዱ አልነበረም ደግፈው ስንቴ ነው የምትደግፈው ስንቴ ነው የምትጥለው መቼ ነው ዮኒ ማኛ እንደ ዮኒ ማኛ አቅም የሚኖረውና አቋም ኖሮት የሚደግፈው ወይንም እሚወቅሰው
ስራ መስራት ካለብን እንደ ኢትዮጵያን ሁላችንም መስራት አለብን። ሁላችንም የዛች ሀገር ዜጎች ነን። መውቀሱን መተቸቱን እየጠላውት አይደለም። ግን ስህተቱን ለሱ ብቻ ሳይሆን መስጠት ያለብን ዮኒ ማኛ ስትደግፈው እኮ ብዙ ህዝቦችን ነው የዘምተው ታቃሊን ያ ስለዚህ አሁን ደሞ ስትቃወመው ደሞ ስርዓት ባለው መንገድ ስርዓቱን ተቃው አብይ አህመድ አንድ ሰው ነው እንዳንተ 100 200 ነፍስ የለው አንድ ነፍስ ነው ያለው ሁለት እጅ ነው ያለው እንዳንተ አንተ ተስተዳደራለህ እንዴ ሀገሪቷን ተስተዳደራ ስርዓቱን ተቃውሙት ያ ኦነግ እየታገለ ነው ትክክል ነው ፋኖ እየታገለ ነው ህዋትም እየታገለ ነው በሰዓቱ ሁሉም ታግሏል ኦኬ ኦኬ ያ ቴንክ ዩ ጂ ቴንክ ዩ ጂጂ አልጨረስኩም ግን ተራ ጠብቃለሁ ጥያቄዎች አሉ ቴንክ ዩ አመሰግናለሁ እሺ ቴንክ ዩ ጂጂ ተሙ ምትለው ነገር አለ ተሜ